ሰላም ሰላም እንዴት ናችሁ? ያው ትንሽ ጠፋ ብዬ ከርሜ ነበር። ዛሬ ተመልሼ መጥቻለሁ በሌላ ቪዲዮ፣ ለየት ባለ ቪዲዮ። እዚህ አውሮፓውያኑ ክረምት ወይም ደግሞ ዊንተር የሚባለው ምን ይመስላል? ፌስቡክ ላይ የምታደርጋቸው ፎቶዎችና ቪዲዮዎችን ተመልክተናል። እስቲ ሆነ ዩቲዩብ ቪዲዮ ስራ በዛውም የጠፋበትን ተመለስ ባላችሁኝ አዲስ ቪዲዮ ይኸው እንግዲህ ይዤላችሁ መጥቻለሁ። ዞር ዞር እያልኩ ያው እንግዲህ ከበረዶ የዘለለ ነገር የለም እንደምታዩት፣ ከኋላ ዛፎቹን በረዶ ይዘዋል እና እሱን ላሳያችሁ ሞክራለሁ። ያው እንግዲህ አሁን ትንሽ መረር አድርጌ ያለሁ ወደ ዩቲዩቤ በአዲስ መልክ ለመመለስ እያሰብኩ ትንሽ እኛ ሀገር እንደምታዩት ያው ሁሉ ነገር በአዲስ ነገር ጀምራለሁ። ስለ አዲስ ሀሳብ ይዤ ስመጣ ፖለቲካው ምኑ ምኑ ሀሳብ እያስቀየረኝ ነበር። ጠፋ ሄደት እያልኩ በመሀል ደግሞ ልም ብዬ ጠፋሁት እና ያው ካሁን በኋላ እንግዲህ አንሸሽም አናፈገፍግም ብለናል። ያው ትወዱታላችሁ ብዬ አስባለሁ። የማቀርብላችሁን ነገሮች በጣም ያልተዛዛ ኮተት ያልበዛበት አጫጭር መልእክቶች ሁላችንንም ያነቃሉ ያበረታሉ ብዬ የማስባቸው እነሱን ደግሞ ያው እንደዚህ በሁለት ሳምንትም በምንም እያሩክ ይዤላችሁ ለመምጣት ሞክራለሁ። በተረፈ እንግዲህ ያው ለዛሬ ወሬ አላበዛባችሁም። ይህንን ቪዲዮ ከወደዳችሁት ላይክ ማድረግ፣ ሰብስክራይብ ያላደረጋችሁ ደግሞ ያው ሰብስክራይብ በማድረግ የዚህ ቻናል ቤተሰብ እንድትሆኑ በትልቅ አክብሮት ጎንበስ ብዬ ከወገቤ እጠይቃለሁ። በተረፈ ያው እንግዲህ ይመቻችሁ፣ እንደምትወዱት ተስፋ አድርጋለሁ። እንግዲህ ወደ ቪዲዮአችን እንሄዳለን።
አሁን ደግሞ ያው የብርዱን ኃይለኝነት ለማሳየት አንድ ኤክስፐሪመንት አሳያችኋለሁ። የፈላው ሐሳፈ ላይ ታችሁኛል እሱን ወደ ላይ ደፈውና አየር ላይ ወደ በረዶነት የፈላው ውሃ ሲቀየር አሳያችኋለሁ። ቅዝቃዜው ምን ያህል ፓወርፉል እንደሆነ እንድታዩት ነው። ቴንክ ዩ።